ተናስተለኑ ድብሰቦቻችን የሰዓቱ አንኳር ዘገባዎቻችን ተጀምሯል። አብርሃም ኳነንት ነኝ። የኢትዮጵያ መንግስት በአፍሪካ ህብረት ጥላ ስር ለሚደረግ የሰላም ንግግር ዝግጁ መሆኑን በድጋሚ አስታወቀ። ይህንን ያሉት የጠቅላይ ሚኒስትሩ ደህንነት አማካሪ አምባሳደር ሬድዋን ሁሴን ናቸው። አምባሳደር ሬድዋን በትዊተር ገጻቸው ባሰፈሩት መልእክት ኢትዮጵያ ለሰላም ንግግር ዝግጁ መሆኗን አረጋግጧል። የአፍሪካ ህብረት የሰላም ንግግር ሂደቱ ጥቅምት 14 በደቡብ አፍሪካ እንዲካሄድ ቀጠሮ ይዞለታል። አምባሳደሩ የኢትዮጵያ መንግስት ለሰላም ንግግሩ ዝግጁ አይደለም፣ እንዲሁም እየተወሰደ ያለውን የመከላከል እርምጃን በተመለከተ የሚነዙ የሐሰት ወሬዎችን የሚያሳዝኑ ሲሉ ገልጸውታል። ብሔራዊ ምርጫ ቦርድ በደቡብ ክልል የስድስት ዞኖችና አምስት ልዩ ወረዳዎች በክልልነት የመደራጀት ህዝበ ውሳኔ በተያዘ ለቀጠሮ እንደሚያካሄደው አስታወቀ። ህዝበ ውሳኔውን ከጥር 29 በፊት እንዲካሄድ መንግስት ለምርጫ ቦርድ ጥያቄ ያቀረበ ቢሆንም ካለው የጸጥታ ቅድመ ዝግጅት አንጻር ጥር 29 ይካሄዳል ብሏል። ከመንግስት ባለስልጣናት ጋር በተደረገው ውይይት የጊዜ ሰሌዳው ከዚህ በተሻለ ማጠር አለበት የሚል ሀሳብ አቅርበዋል። ቦርዱ ከዚህ ባጠረ ጊዜ ማድረግ የሚችልበትን ሁኔታ ለማየት ሞክሯል። ሆኖም ግን ቅድም እንዳልኳችሁ የምርጫ ቦታዎችን በማዘጋጀት ቢሮዎችን በማደራጀት አኳያ የሴኩሪቲ ወይም ደግሞ የጸጥታ መረጃን ከመስጠት አኳያ ከአካባቢው ባለስልጣናት ወይም የመንግስት አካላት የሚመጣው ምላሽ በጣም እየዘገየ ስለሆነ የምናሳጥርበት መንገድ አለ ብለን ማየት አልቻልንም እና ይሄ ሰሌዳ የመፈጸሙ ነገር ሁላችንም ወይም ሁሉም የመንግስት አካላት የመተባበር ግዴታውን ከመፈጸም ጋር የተያያዘ ስለሚሆን ይህንን ባለው ሁኔታ ለማስፈጸም ራሱ በፍጥነት ምላሽን እንደምንጠብቅ በዚህ አጋጣሚ መግለጽ እወዳለሁኝ። ህዝበ ውሳኔውን ለማስፈጸም 541.3 ሚሊዮን ብር በጀት ጥያቄ ለመንግስት ያቀረበ ቢሆንም ለምርጫው ማስፈጸሚያ 410.1 ሚሊዮን ብር እንደተፈቀደለት ቦርዱ ገልጿል። በጀቱ ከታሰበው በታች ቢሆንም ህዝበ ውሳኔውን ለማድረግ የሚያንስ ከሆነ ግን ከመንግስት ተጨማሪ በጀት እንደሚጠይቅም የቦርዱ ሰብሳቢ ገልጿል። ምርጫ ቦርድ በጀቱን በሚያዘጋጅበት ጊዜ በጣም ያው ኦፍኮርስ አንዳንዶቹ ነገሮች ግምት ያዘሉ ቢሆኑም ከዚህ በፊት ባደረግናቸው ምርጫዎች በቅርብ የሚያደረግን ስለሆነ ተጨባጭ የዋጋ ሁኔታን ታሳቢ በማድረግ ልናወጣ የምንችለው የተጠጋጋ ወይም በመረጃ ላይ የተመሰረተ ግምት አድርገን ነው በጀቱን በጥንቃቄ እያዘጋጀ ነው። ግን ያው የተወካዮች ምክር ቤት አንዳንዶቹ የተጋነኑ ናቸው፣ አንዳንዶቹም በማስረጃ የተደገፉ አይደሉም በሚል ቅነሳ አድርጓል። በእኛ በኩል ምናልባት አሁንም በምናደርጋቸው እንቅስቃሴዎች ውስጥ ልናተርፍ የምንችለው ሴቭ ማድረግ የምንችልባቸው ነገሮች ካሉ እያየን ነው። በዚህ በ410 ሚሊዮኑ ውስጥ ለመስራት የምንችልበትን ሁኔታ ለመፍጠር ማለት ነው። ግን ያ የሚያቀጥ ከሆነ መልሰን ተጨማሪ በጀት መጠየቃችን የማይቀር ነገር ነው። በአሁኑ ወቅት የምርጫ አስፈጻሚዎች ምልመላ እየተካሄደ ያለ ሲሆን ከሚያስፈልጉ 18750 አስፈጻሚዎች መካከል 9000 የሚሆኑት በቀድሞው አጠቃላይ ምርጫ ላይ የተሳተፉ ፈቃደኝነታቸው ተረጋግጧል ብለዋል። በእነዚሁ አስፈጻሚዎች ገለልተኛነት ዙሪያ የፖለቲካ ፓርቲዎች ጥያቄና ቅሬታቸውን ያቀረቡ ሲሆን በኦንላይን በታገዘ መንገድ ህዝቡም ሀሳብ ይሰጥባቸዋል ብለዋል። የአስፈጻሚዎችን ገለልተኝነት ማረጋገጥ በተመለከተ ብዙ የሚያሳስባቸው ነገር እንዳለ ስለገለጹልን በፊት ስናደርገው ከነበረው በተጨማሪ በፊት የምናደርገው በኦንላይን መልምለን አቤቱታ የቀረባባቸውን በስነ ምግባር በገለልተኝነት ችግር ያለባቸውን ከፓርቲዎች ሲቀርብልን በማስረጃ ላይ የተመሰረትን እነሱን እንዳያስፈጽሙ የማድረግ ሂደት ነበረ። አሁን ግን ፓርቲዎች ብቻ ሳይሆኑ ማንኛውም ዜጋ እጩ አድርገን ያቀረብናቸውን አስፈጻሚዎች ላይ ችግር አለ ብሎ በሚያምንበት ጊዜ አስተያየት መስጠት የሚችልበትን ሁኔታ ፈጥረናል። እሱም ኦንላይን ነው የምናደርገው። በየአካባቢው ሰው መራጩ አስፈጻሚዎቹ ማን እንደሆኑ ተመልክቶ ችግር አለባቸው የሚል ከሆነ ችግር ሲባል ከስነ ምግባር እና ከገለልተኝነት አኳያ ስነ ምግባር ኖሯቸው ምርጫን በእውነተኝነት ማስፈጸም መቻል አለባቸው አስፈጻሚዎቻችን። ለማንኛውም የፖለቲካ ጥያቄ ወይም የፖለቲካ ፓርቲ ወገንተኛ መሆን የለባቸውም። ያንን በተመለከተ ከህዝብ አስተያየት እንቀበላለን። ኦፍኮርስ አስተያየቱ
በማስረጃ ላይ ተመሰረተ መሆን አለበት። ዋና ማስተባበሪያውን 40 ምንጭ ከተማ ላይ የሚያደርገው የህዝብ ውሳኔ ሂደቱ ለምርጫ ማስፈጸሚያ ያገለግል ዘንድ በ6ቱ ዞኖችና 5ቱ ልዩ ወረዳዎች የምርጫ ማስፈጸሚያ ቢሮዎች እንዲከፈቱ ተመርጧል ነው የተባለው። ነገር ግን እስካሁን እነዚህ ማስተባበሪያ ጽፈት ቤቶች መከፈት ቢኖርባቸውም ከአካባቢው አስተዳደሮች ምላሽ ማግኘት ስላልተቻለ ቢሮዎቹ እስካሁን አልተከፈቱም ብለዋል። የህዝብ ውሳኔ ማስተባበሪያ ዋና ጽፈት ቤቱ በ40 ምንጭ ተከፍቷል። ከዛ ውጪ በእያንዳንዱ ዞንና በልዩ ወረዳ ላይ ማስተባበሪያ ጽፈት ቤት መከፈት ይኖርብናል። 11 ጽፈት ቤቶች መከፈት አለባቸው። በአሁን ዛሬ በያዝነው ቅድ መሰረት መከፈት መቻል ነበረባቸው ብለን እናምናለን። ሆኖም የአካባቢው መስተዳደሮች በፍጥነት ምላሽ ስላልሰጡንና ለቢሮ የሚሆኑ ቦታዎችን ስላላቀረቡ ያ ሳይፈጸም ቀርቷል። ለማከናወን ግን በፍጥነት እየሰራን ነው የምንገኘው። የቅድመ ህዝብ ውሳኔና ድህረ ህዝብ ውሳኔ ሂደቱ ፍትሃዊ ጊዜውን የጠበቀና ታማኒነቱን የጠበቀ እንዲሆን በማህበራዊ ሚዲያዎች በኩል የሚደርስበትን ጫና ለመቋቋም መዘጋጀቱንም ሰብሳቢዋ አንስተዋል። ሶሻል ሚዲያ ላይ የሚኖረውን የመረጃው ዥንብር እንዴት ነው ማኔጅ የምታደርጉት የሚለውን በተመለከተ ብዙ መረጃ በመስጠት ነው በአጠቃላይ ምርጫ ቦርድ እስካሁን ድረስ እያደረገ የሚገኘው። በእኛ በኩል የምናደርጋቸውን ተግባራት፣ ዝግጅቶች ለህዝብ በማሳወቅ ብዙ መረጃ በመስጠት ብዙ እውነት በመናገር ሂደቶቻችንን ግልጽ በማድረግ ነው ያንን ለመቋቋም እያቀድን ያለ ነው። ግን ከዛም የተለየ ስፔሲፊክ የሆነ ማድረግ የሚገባን ነገር ካለ ወደፊት የምናየው ይሆናል። ለምሳሌ በጠቅላላ ምርጫ ወቅት ፌስቡክን ከመሰሉ ድርጅቶች ጋር ለመተባበር ሞክረን ነበረ። በእርግጥ ሰላማዊ ሆኖ ቢጠናቀቅም ቅድመ ዝግጅት ግን አድርገን ነበር። ምርጫውን የሚያውኩ ተግባራት በሶሻል ሚዲያ በተለይም ደግሞ የጥላቻን ንግግርና የግጭት ቀስቃሽ ነገሮች ቢፈጠሩ በሚል ትብብር ነበረ። በዚህኛውም ሂደት የሚያስፈልግ ከሆነ የምናየው ነገር ይሆናል ማለት ነው። ለህዝብ ውሳኔው ግብዓት ከፖለቲካ ፓርቲዎች፣ ሲቪክ ማህበራት፣ የሚዲያና የተለያዩ አካላት ጋር ውይይት ተካሂዶ ዝግጅት መጠናቀቁንም ገልጸዋል። መገናኛ ብዙሃን በጦርነቱ የጎደለ አካልም ይሁን የጠፋ የሰው ህይወት በውይይት እንደሚሽር በማሳወቅ ረገድ ሊያግዙኝ ይገባል ሲል የአገራዊ ምክክር ኮሚሽን ጥሪ አቀረበም። ኮሚሽኑ የውይይቱ ዓላማ ወደ ሁሉም የህብረተሰብ ክፍል ተደራሽ እንዲሆንም እንዲያግዙኝ እፈልጋለሁ ነው ያለው። ኮሚሽኑ በተቋቋመ ማግስት ጀምሮ ከመገናኛ ብዙሃን ጋር ለመስራት እቅድ በመያዝ እየሰራ ቢሆንም ከሚናው አኳያ ተጠናክሮ መስራት እንደሚጠይቅ ኮሚሽነር ፕሮፌሰር መስፍን አራያ ናቸው ለአሃዱ የገለጹት። በተለይ አርብቶ አደሩንና አርሶ አደሩን ተደራሽ ከማድረግ አኳያ ራዲዮ ሰፊ ሽፋን ስላለው በሁሉም ቋንቋም መስራት ይገባልም ብለዋል። በተጨማሪም በኮሚሽኑ ላይ ጣልቃ ገብነትን እንዳይኖር በመከታተልም ለህዝቡ ማሳወቅ ይጠበቅባቸዋል ብለዋል። ኮሚሽኑ በዝግጅት ምዕራፍ ሂደት ውስጥ በተለያዩ ዓለም የተደረጉ ምክክሮችን መመልከቱንም አንስቷል። ብዙዎች እንዳይሳካላቸው ካደረጉት ምክንያት አንዱ የውጭ ሀገራትና መንግስታዊ ጣልቃ ገብነት መሆኑንም እንደተገነዘበ ማስረድቷል። መንግስትም ለኮሚሽኑ የሚያስፈልጉ የቢሮ የገንዘብና ሌሎች አስፈላጊ እገዛዎችን ከማድረግ ውጪ ጣልቃ እንደማይገባ ቃል ገብቶልናል ነው ያሉት። ይህ ሳይሆን የሚቀር ከሆነ ግን ኮሚሽኑ ተጠሪነቱ ለህዝብ በመሆኑ እናሳውቃለን ብለዋል። በስካውን ሂደታችን ግን ለዚህ የሚያብቃ ነገር በጭራሽ አልተመለከትንም ነው ያሉት። ይህንን ጉዳይ በተመለከተም ጠቅላይ ሚኒስትሩንም ይሁን ፕሬዝዳንቷን ባገኘናቸው ቁጥር ይህንን እያረጋገጡልን ነው ብለዋል። የካቲት 16 2014 ዓ.ም ነው ስራውን የጀመረው ኮሚሽኑ። ኮሚሽኑ አራት ምዕራፎች ያሉ ሲሆን እነርሱም የቅድመ ዝግጅት፣ የዝግጅት፣ የውይይትና የትግበራ ምዕራፎች ናቸው። በአሁኑ ሰዓት የዝግጅት ምዕራፍ ከግማሽ በላይ ደርሷል። በዚህ ሰዓት ውይይቱ ይጀምራል ብሎ ግን ጊዜ መቁረጥ እንደማይቻል ነው ኮሚሽነሩ የገለጹት። የምክክሩ ሂደት ዋነኛ ስራ ግን በተያዙ ዓመት ይገባደዳልም ብለዋል። ኮሚሽኑ በአዋጅ የተሰጠው ስራ በመላው ኢትዮጵያ ስለሆነ በሂደቱ የሚቀር የሀገሪቱ ስፍራ እንደሌለ አረጋግጠውልናል። እንደ ክልል ከተደራጀው ወዲህ አንድም የተፈናቀለብኝ ዜጋ የለም ሲል የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ገለጸም። ከዚህ ቀደም በአካባቢው ጉራ ፈርዳን ጨምሮ በሌሎች ስፍራዎችም ዜጎች ከጸጥታ ሁኔታ ጋር በተገናኘ ከቀያቸው ይፈናቀሉ ነበር። አሁን በክልሉ አንዳንድ አካባቢዎች አልፎ አልፎ ከሚፈጠር የዘረፋ እንቅስቃሴ ውጪ ሰላማዊ ነው ሲሉ የክልሉ መንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ የሸዋስ አለሙ ለጣቢያችን ገልጿል። ድርጊቱን የሚፈጽሙትም በሳቸው አነጋገር የመንደር ሽፍቶች እንጂ የታጠቁ አይደሉም። እነዚህ ችግሮችም ህዝብን አሳታፊ ባደረገ መልኩ
ለመፍታት እየተሰራ ነው ብሏል። ክልሉ በስድስት ዞኖች የተዋቀረ ሲሆን ተጨማሪ ዞን የማደራጀት እቅድ እንደሌለም አንስቷል። ምናልባት እንኳን የተለየ አደረጃጀት የሚያስፈልግ ከሆነም በቀጣይ ይታያል እንጂ አሁን የማደራጀት ውጥን የለንም ብሏል። የዞኑ መዋቅር ጥያቄ ያለባቸው አካባቢዎች መኖራቸውን አንስተው ህገ መንግስቱን መሰረት ባደረገ መልኩ የህዝቦችን ዘላቂ የክልሉን የኢኮኖሚ አቅም ባገናዘበ መንገድ ይመለሳልም ብለዋል። ምክር ቤቱ የኢትዮጵያ ዲጂታል መታወቂያ ረቂቅ አዋጅን ጨምሮ 3 ረቂቅ አዋጆችን ለሚመለከተው ቋሚ ኮሚቴ መራ። 6ኛው የህዝብ ተወካዮች ምክር ቤት 2ኛ ዓመት የሥራ ዘመን 2ኛ መደበኛ ስብሰባ ተደርጓል። ምክር ቤቱ በመደበኛ ስብሰባው የቋሚ ኮሚቴዎችን አደረጃጀት ለማሻሻል የቀረበውን የውሳኔ ሐሳብም መርምሮ ማጽደቁን ኢዜአ ዘግቧል። በዚህ መሰረትም የቋሚ ኮሚቴዎች ቁጥር ከ11 ወደ 13 ከፍ እንዲል ተደርጓል። የኢትዮጵያ ዲጂታል መታወቂያ ረቂቅ አዋጅ ላይ ተወያይቶ ለህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ፣ በዋናነት ለሰው ሀብትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ በተባባሪነት ለዝርዝር እይታ መርቷል። በተመሳሳይ ምክር ቤቱ በመደበኛ ስብሰባው ስለ እጽዋት ዘር ለመደንገግ የቀረበ ረቂቅ አዋጅን፣ የግብርና ምርት አምራችና አስመራች ግንኙነት ለመወሰን የቀረበውን ረቂቅ አዋጅ ለግብርና ጉዳዮች ቋሚ ኮሚቴ ለዝርዝር እይታ መርቷል። የኢትዮጵያ አየር መንገድ 39 አዳዲስ አውሮፕላኖችን በቅርቡ ወደ ስራ ሊያስገባ መሆኑን አስታውቀ። የኢትዮጵያ አየር መንገድ ግሩፕ የቦርድ ሊቀመንበር ግርማ ዋቄ ከኢዜአ ጋር በነበራቸው ቆይታ እንዳሉት የኢትዮጵያ አየር መንገድ የአፍሪካ አየር መንገዶች በባለድርሻነት የማስተዳደር ሂደቱን በማስፋት ላይ ይገኛል። በስኬታማነቱ የሚታወቀው የኢትዮጵያ አየር መንገድ አሁን ላይ የኮንጎና የናይጄሪያን አየር መንገዶች ባለድርሻ ሆኖ ለማስተዳደር በሂደት ላይ መሆኑን ጠቅሰዋል። የኢትዮጵያ አየር መንገድ ከ7 አስርት ዓመታት በላይ የኢትዮጵያን ሰንደቅ ዓላማ አንግቦ በዓለም ስመ ገናና ሆኖ መዝለቁንም ገልጿል። የኢትዮጵያ አየር መንገድ በተለያዩ ዘርፎች በስኬታማነት በዓለም አቀፍ ደረጃ ተሸላሚ በመሆን በምርጥ አየር መንገድነቱ ቀጥሏልም ብሏል። የኢትዮጵያ አየር መንገድ ከአውስትራሊያ በቀር በዓለም አህጉራት የሚበር መሆኑን በመግለጽ በሂደት አውስትራሊያንም ተደራሽ እንደሚያደርግም ገልጿል። እኛ በየ5 ዓመቱ እጥፍ እናድጋለን ብለን ነው የምናድገው የምናስበውና በዴስቲኔሽንም ብዙ እንጨምራለን፣ አይሮፕላንም እንጨምራለን። አሁን 39 ገደማ አይሮፕላኖች አሉን በትዕዛዝ ላይ ያሉ። እነኛም ሲገቡ ልናቆማቸው አይደለም፣ በየቦታው ገበያችንንም ልናስፋፋ ነው። እስከ ዛሬ ሁሉ ኮንቲኔንት አለን ኤክሰፕት አውስትራሊያ። እንግዲህ ከተሳካልንና ጊዜው ካመቸ አውስትራሊያንም ከበር አድርገን ዓለምን በሙሉ ከበር የምናደርግበት እንፈልጋለን። የኢትዮጵያ አየር መንገድ ከዚህ ቀደም በአፍሪካ የቶጎ አየር መንገድ፣ አስካይ፣ የዛምቢያ አየር መንገድና የማላዊ አየር መንገድን በከፊልና በተለያዩ መጠን በባለድርሻነት በማስተዳደር ላይ መሆኑም ይታወቃል። በአሁኑ ሰዓትም የኮንጎ ዲሞክራቲክ ሪፐብሊክን አየር መንገድ፣ ኤር ኮንጎና የናይጄሪያን አየር መንገድ በባለድርሻነት ለማስተዳደር ስራ መጀመሩንም ገልጿል። የኮንጎ አየር መንገድ ከኮንጎ መንግስት ጋር፣ የናይጄሪያን አየር መንገድ ደግሞ ከናይጄሪያ መንግስትና ባለሀብቶች ጋር በመሆን አዳዲስ 2 አየር መንገዶችን ለማቋቋም ወደ ስራ መግባቱንም ተናግሯል። አየር መንገዱ ገበያውን እያሰፋ አፍሪካንም እንደ ራሱ ቤት ይዞ ለመጓዝ የሚያስችል እድል የሚፈጥር መሆኑንም አቶ ግርማ ገልጿል። አዲስ በቅርብ ጊዜ የተጀመሩ አሁን የኮንጎ አየር መንገድ ልናቋቁም ነው ከኮንጎ መንግስት ጋር ሆነን፣ ናይጄሪያ ከናይጄሪያን ባለሀብቶች ጋር ሆነን ከናይጄሪያ መንግስት ጋር ሆነን አየር መንገድ ልናቋቁም ነው። እንግዲህ እነኚህ ሁሉ በደንብ ከተያዙና ከተሳኩ አየር መንገዱ ገበያውንም ለማስፋት አፍሪቃንም በደንብ እንደ ራሱ ቤት ይዞ ለመቀጠል የሚያስችል ነው። የኢትዮጵያ አየር መንገድ በአሁኑ ወቅት ከ130 በላይ ዓለም አቀፍና 22 የሀገር ውስጥ መዳረሻዎች አሉት። የሶማሊያው ጠቅላይ ሚኒስትር ሐምዛ አብዲ በኢትዮጵያ የነበራቸውን ቆይታ አጠናቀው ወደ ሀገራቸው ተመልሷል። ጠቅላይ ሚኒስትሩና ልዑካቸው ባለፈው ሳምንት ባህር ዳር በተካሄደው የጣና ፎረም ጉባኤ ለመሳተፍ ወደ ኢትዮጵያ መምጣታቸው ይታወሳል። ጠቅላይ ሚኒስትሩ በአዲስ አበባ ቆይታቸው የሳይንስ ሙዚየምን የጎበኙ ሲሆን በባህር ዳር ከተማ በተካሄደው 10ኛው የጣና ፎረም ላይም ተሳትፏል። በተጨማሪም ከልዑካቸውና ከአማራ ክልል ርዕሰ መስተዳደር ይልቃል ከፋረ ጋር በመሆን በባህር ዳር የሚገኙ የልማት ተቋማትን ጎብኝተዋል። ጠቅላይ ሚኒስትር ወደ ሶማሌ ክልል በመጓዝም ከክልሉ ርዕሰ መስተዳደር ሙስጠፌ መሐመድ ጋር የተወያዩ ሲሆን በተለያዩ የክልሉ ከተሞችም ጉብኝት አድርገዋል። ጠቅላይ ሚኒስትር ሐምዛ ከርዕሰ መስተዳደር ሙስጠፌ መሐመድ ጋር በመሆን ከሸበሌ ዞንና የጎይዴ ከተማ የሀገር ሽማግሌዎች ጋርም
በተለያየ ጉዳይ ላይ ተዋይቷል። የመጨረሻ ጉብኝታቸውን ጎይዴ ያደረጉት ጠቅላይ ሚኒስትሩም ኢትዮጵያ የነበራቸውን ቆይታ አጠናቀው መመለሳቸውን ከክልሉ መንግስት ኮሙኒኬሽን ቢሮ ያገኘነው መረጃም ያመለክታል። 24ኛው የጤና ዘርፍ አመታዊ ጉባኤ በሐዋሳ ከተማ መካሄድ ጀምሯል። ጉባኤው ፍትሃዊ የጤና አገልግሎት ለሁሉም በሚል መሪ ቃል እስከ ነገ ድረስ ይካሄዳል። በጉባኤው ላይ የሲዳማ ክልል ርዕሰ መስተዳደር ደስታ ሌንዳሞ፣ የጤና ሚኒስትር ዶክተር ሊያ ታደሰ፣ የጤና ሚኒስትር ዴታዎች፣ የዓለም ጤና ድርጅት ባለሙያዎችና በየደረጃቸው ያሉ የክልል የሥራ ኃላፊዎችም ተገኝቷል። ደስታ ሌንዳሞ በጉባኤው ላይ ባደረጉት ንግግር በጤናው ዘርፍ የመጣው ለውጥ ኢትዮጵያ በዘርፉ አንገቷን ቀና እንድታደርግ አስችሏልም ብሏል። ወደ ውጭ ዜናዎቻችን አልፈናል። በሱዳን ሁለት ጎሳዎች መካከል በተፈጠረ ግጭት የ15 ሰዎች ሕይወት ማለፉ ተሰማ። ግጭቱ በመሬት ምክንያት የተፈጠረ ልዩነት መሆኑ ነው የተገለጸው። ሁኔታው ከዋና ከተማዋ ካርቱም 500 ኪሎ ሜትር ርቆ በሚገኝ ዋድ አልማሂ በተባለች ከተማ የተፈጠረ መሆኑም ታውቋል። ግጭቱ ሐውሳ የሚባሉ ጎሳ አባላቶች ከሌሎች የጎሳ አባላት ጋር በመሬት ይገባኛል ምክንያት የተፈጠረ እንደሆነ ተነግሯል። ረቡዕ ማምሻውን ከባድ ተኩስና የተቃጠሉ ቤቶችም መኖራቸውን ቲአርቲ ዘግቧል። ሮዛሪ ግድብ አቅራቢያ ያለችው ዋድ አልማሂ ከተማ የሚገኙ ነዋሪዎችና የሕክምና ባለሙያዎች እንዳረጋገጡት ከሆነ የሟቾች ቁጥር ከዚህም በላይ ሊበልጥ ይችላል ነው ያሉት። በአካባቢው ተመሳሳይ ክስተቶች በተደጋጋሚ መከሰታቸውን ተከትሎ የሰዓት እላፊ ገደብና ከፍተኛ ቁጥር ያለው የጸጥታ ኃይል በስፍራው ተሰማርቷል። ከዚህ ቀደም ተከስቶ በነበረ ግጭት 149 ሰዎች ሞተው 124 የሚሆኑ ደግሞ መቁሰላቸው ይታወሳል። ሩሲያ የመንግስታቱ ድርጅት አጣሪ ቡድን ወደ ዩክሬን ለመላክ ማሰቡን ቢተወው ይሻላል አለች። ድርጅቱ ሞስኮ በዩክሬን ላይ የኢራን ሰራሽ የሆኑ የጦር ድሮኖችን ተጠቅማለች የሚለውን ክስ ለማጣራት ነው አጣሪ ቡድን እልካለሁ እያለ ያለው። የመንግስታቱ ድርጅት ዋና ጸሐፊ አንቶኒ ጉትሬዝ ይህንን ለማድረግ ያሰቡት በምዕራቡ ዓለም ወቀሳ እንጂ በፍጹም ያልሆነ ነው ያለችው ሞስኮ። ሞስኮ አሁንም ድርጅቱ አጣሪ ቡድን ወደ ዩክሬን መላኩ ከድካም ያለፈ ትርፍ እንደማይኖረው በመግለጽ ላይ ናች። የምዕራቡ ዓለም ሞስኮ ከመንግስታቱ ድርጅት ደንብ ያፈነገጠ ኢራን ሰራሽ ድሮኖችን ተጠቅማለች በሚል ነው ክስ ማቅረብ የያዙት። የሞስኮ ሰዎች እኛ በጦርነቱ የተጠቀምናቸው መሳሪያዎች ከራሳችን የጦር ማምረቻ ያወጡ እንጂ ምዕራቡ ዓለም እንደሚለው ከኢራን አይደሉም እያሉ ነው። ይህንን ማለት በራሱ የሩሲያን የድሮን ማምረቻ ኢንዱስትሪዎችን አቅም ጥያቄ ውስጥ እንደማስገባት ያለ ድፍረት ነው ብለዋል። የሁለቱ ሀገራት ጦርነት መቋጫ ሳይበጀለት 239ኛ ቀኑን ደፍኗል። ውድ ቤተሰቦቻችን አንኳር ዘገባዎቻችን በዚሁ ተጠናቀዋል። ጤና ይስጥልኝ።